موتيفيشنال سبيكينج ابزته متادمت كهونه يمسرات مورالهن بزيرو نو متابازاو يني يبرتات منج يراسي شيغاروش ناتيو بيي نو دبي مهد يفلك ياله دبي مهد على ماتشال از موتيفيشن براسو فالنتين دي مندنو اني باولتورسي يمتابي سو الولدم وات كين بسو يمتا غوغال غباو مال لانتا وسكي كاكيتش واتسا سلام عليكم ريجوج اتس يو بوي ناتي انديت ناتشو اني بتام دنا دنا نين زاري متلمدو نانتن فتا زنا برا يميرغ فيديوچن لنانتا يجي يمرچالو اديس كوناچو لايك نبار كوناچو سبسكرايب نو ارل اديس كوناچو سبسكرايب نبار كوناچو لايك ارغو يالكون زاري متلمدو يمياناغاغرو يمياچقاچقو يمياتفافو انا يمياكفافو فيديوچن لنانتا سبسبي يمطاو سي هو مودا تيك توك سبسبوچاچن ايفان ديس بارالو ايتوبيا وس بتچنيا فيلتاما بكالسي مادرغو stupid arif tawali yetamar ke jen hatata astamariun i have a question belahaw eshi tulu shanta tamales sile ramini eshi tulu shanta tamales አንድ ኩላሪት ሸጠ ከጀለሰ ጋር ካጠፋችሁት በኋላ አንድ አይነህን ብትሆን እኮ በጣም ቆንጆ ነህ እኮ ሲለ አሽጣው ነው አንድ አይነህን ማጥፍተ ሽጣው ነው አይ ጋይስ እዚህ ተመልካቻችን ዛሬ አንድ ቆንጆ ዘነን እንመጣለን ቤተሰብም ሀገርም ሁሉም ነገር የተረሳ ነው እስቲ አይተነው እስቲ ሸገጠው እሺ አንቺ ደሞ ንግድ ፍቃድ ያለሽ ፋራ ኬት ነው ደንስኛ ያመጡብን እንደዚህ ነው ደንስኛ ተላ እንደዚህ ቦዲ በከስከስ አርጋ አንተ ዳንግራ ሙሽራ መስለህ አይደረግም እኮ አይደረግም አሁን ባንቺ ቤት በጣም ለብስ ለብሰሻል መቼ ሰውን ይሄን ጫማን ስተውልከው እንደ ዶሮ በመዘብዘፈ ወዲያው ካላፈንከው እዚህ ነው ቸሰቱስ መከራ እኮ ነው አንተ እንደዚህ ነው ቦዲ ታረጋለህ አንተ ሜዳ ላይ አጣ አሯጭ መስለህ ምን ሆነ ነው ደሞ ጂንስ እኮ እንደዚህ አይጣ ጂንስ እንደዚህ አይጣ በእንደ የደም ዙብር እንዳይቆም አጠገብ ያለው ጭቃውን አትለስንም እንዴ ነው ወጪ እንዛ እየጠበቁ ነው አንተ ሰው ትሆናለህ ብለው አንተ እና መንግስት እንደዚህ ቃል ያለው ቆምጪ እዚህ መተገመል ትሆናለህ እንዴ እንዴ አንተ የሰው ሰው እኮ ከክፍለ ሀገር እኮ እዚህ መጣው ሊሻሻል ነው አንተ ታጥቦ ጭቃ ትሆናለህ እንዴ አንተ ለምጭም ምን ታጥቦም ጭቃ ይሆን ለሊት በማታ ነው ለሊት በማታ ነው ፍትቁ ነው ኩላሊትህን ታመህ እየተለመነልህ ሁለት የነብዮች መጣው ሽቀላ እንዴት ነው ሲሉ ባላሳለው ባአለገ ነውራን ባአለገ አታባለገ ህዝሜ ነውራ ብላሽ ሽቀላ እንዴት ነው ሲሉ ወንድሜ ሞቲቬሽናል ስፒኪንግ አብዘተ መታደምት ከሆነ አሁንም ያለችን ትንሽዬ የመስራት ሞራልህን በዜሮ ነው መታባዛው እኔ መንቀት ችግር ቢይ ማስበው ውጤት ከኔ እንደምመነጭ አለማመን እጽም ይጣቀሙ ሰዎችን ካያያቻቸው የሆነ ነገርን ወይም ብለድ ሰርኩሌሽናቸው እኔ ግን በዚህ በሞቲቬሽናል ዙሪያ ጉዳይ ማለት ነው ሰው የራሱ ችግር የራሱ ማጣት የራሱ የሆነ ነገር ማድረግ እየፈለገ አለማድረግ
ሞቲቬሽን ካልሆነው እንዴት ያንድ ሞቲቬሽናል ስፒከር ድራማቲክ ቪዲዮ እንዴት ነው ሊያበረታታው የሚችለው? ግራ ነው የሚገባው። አሁን ለምሳሌ እኔ ቤት ራሴንች የሞጣት ፈልጌ ያን ማድረግ አለመቻል ኢኮኖሚካሊ ብርታት ካልሰጠኝ ሞር ለመስራት ሞር ገንዘብ ለማግኘት ሞር ራሴን ለመቀየር ያ ሞቲቬት ካላደረገኝ ምንድነው ሞቲቬት የሚያደርገኝ? የማን ያዘዋል? አሁንም አልጋ ላይ ተኝተሃል ብሮ ሊሆን አይችልም። ለኔ ሊሆን አይችልም። ለኔ ይሰራ። የኔ የብርታት ምንጭ የራሴ ችግሮች ናቸው ብዬ ነው እሱ። ዱባይ መሄድ እየፈለክ ያለ ዱባይ መሄድ አለመቻል ኢዝ ሞቲቬሽን በራሱ። ማን ያዘዋል? አይቀየረውም። ዳይ ድሪም ሳይቀየረውም ጋሽታዬ የሚባሉት ሰው ሊቀይሩ ሳይችሉም በተአምር። ምክንያቱም በቃ ኦሬዲ አለማድረግ መቻል ኢትስ ኢነፍ ሞቲቬሽን ብዬ ነው ማስበው። ዘን የነማን ያስተዋል በጣም ዲፕሬሲንግ ታሪኮች ከየት ሰብስበው እንደሚያመጡት አላቅም። ትንሽ የነበረ ሞቲቬሽን ላይ ስፓይክ ሊያደርግ ይችላል። ትንሽ ከፍ ልታደርግ ትችላለች። ከዛ በኋላ ግን ይጠፋል። ልክ እንደ ቡና ነው። ቡና የሆነ ሰዓት ያነቃል። ዘን ከሁለት ሰዓት ከሶስት ሰዓት በኋላ ሌላ ናዘር ቡና ነው የምትፈልገው። እነሱን ነው ሀብታም የሚያደርገው። ማን ያዘዋል አሁን? እኔ ድሮ ማን ያዘዋልን ሳውቀው ጫካ ለጫካ እየሄደ ነበር ሞቲቬሽን የሚያደርገው። አሁን ከራሱ ማን ያዘዋል ግቢ ነው ሞቲቬት የሚያደርገው። ማን ያዘዋል ተቀይሯል። እርግጠኛ ማን ያዘዋልን የሚሰማው ሰው አንድ አልተቀየረም። አንድ በእርግጠኝነት ነው የማወራው። ቁጥር የለኝም ሰው አላውቅም፣ ግን በእርግጠኝነት እና ብዙ ጊዜ የሞቲቬሽናል ነገር ሞቲቬት የሚያደርገውን ሰው ህይወት ብቻ ነው የሚቀይረው። ሌላ እኔ ብዙ አይቼ አላውቅም። ከተሳሳትኩ ግን ኮሜንቱ ላይ እንታረም። ለመስራት ያንን ነገር ይፈልጋል አብዝተዋል። ስለዚህ ያን ነገር ካልተጠቀመ አይንቀሳቀሱም። ያን ነገር ሲጠቀሙ ግን ላይክ ኖርማል ይሆናሉ፣ ይመለሳሉ ወደ ኖርማል እንቅስቃሴያቸው። ያ ማለት አንተ ተነስተህ ለመስራት እነዚህ ሞቲቬሽናል ስፒከሮች እነ ማን ያዘዋል ልትል ትችላለህ፣ እነ ዶክተር ወዳጅነ ኢንስፓየር ኢትዮጵያ እነ ስነወርቅን ኢምፓክት ሴሚናሪ እያሉ በብዛት አሁን እንደ ጉድ የፈሉ ሞቲቬሽናል ስፒከሮችን ከስር ከስራቸው ከቂጥ ከቂጣቸው ትከተላል። ምን ያህል ድራግ እንደሆነብን ልንገርህ፣ ከፍለህ ነው እነሱ ጋር እየመጣህ ያለ። ቢያንስ እኮ ፍሪውን ዩቲዩብ ላይ ምናምን ዝም ብለህ ብትሰማው እኮ ኦኬ። ማለት ኦፍ ኮርስ በታይም ዋይዝ ታይምህን ትንሽ ይወስዷል፣ ግን አትሊስት አልከፈልክም። ከባካ ከሆነ አንድ የሚወጣ የለም። ከፍለህ ሞቲቬት እደረጋለሁ ብለህ የምታስብ ሰውዬ አንድ በመመክርህ ነገር እኔ ሙድ ለመያዝ አይደለም ችጋርህ ሞቲቬት ያደርግህ። ይህን የሰራው መቃወም የለብን ባይዘ መቃወም የለብን። በቆዳ ቅርጽ መስራቱ ሌላ ምናምን ነው፣ ምክንያቱም የኦሮሞን አሻራ ማስቀመጥ ላይ ፈለገው። ግን አብይ አህመድ የሰራው መቃወም የለብን። ቢያንስ እኮ አልበሉትም ኦሮሞች። አብይ እኮ ያን ከመስራቱ በኪሱ ሊያስገባው ይችላል እኮ። አንዳንድ ጀዝባ አብይ አህመድ የሰራውን እንጦጦ ላይ ፏፏቴውን ይቃወማል። መቃወም የለብን። ፏፏቴውን ይቃወማል። የከተማይቱን ኢሜጅ ነው የቀየራት። ይሄ መደነቅ አለበት እንዴ? ሌላ ቦታም እንደዚያ ቢሰራ እኮ በየቦታው ቢሰራ ይመቸዋል ህዝቡ። ያንን እንዴት የእንጦጦን ተራራ ሰመርከው ብሎ እንደውም ማድነቅና መሸለም ነው ሰው እያለብ ስለ ኦዳ ቅርጽ ሰራው አልሰራው አይ ዶንት ኬር። ነገ የሚቀየር ነው ባይቀየርስ፣ በቃ አንድ ጊዜ ሰውየው መጥቷል፣ አንድ ጊዜ አሻራውን ጥሏል። መቀጠል ላይ ያለ ኦሮሞ ህዝብ ነው፣ ኢትዮጵያዊ ነው። ምን ችግር አለ? ኦዳ ቅርጽ ነው ምናምን በቃ ሰርቶታል። ያንን ጠብቆ ማስኬር ነው፣ ለልማት መዋል እንዲዝናናበት ማዕረግ ነው። የዚህ አይነት ሌላ በየክፍለ ከተማው ማስፋፋት እንጂ አብይ የሰራው ይፍረስ ካልክማ አንተ ደንቆሮ ነው። መለስ የሰራው ቀለበት መንገድ ይፍረስ ካልን እኮ ዌር ስቱፒድ። እኔ ትሬኑ ዌር ስቱፒድ ያልኳችሁ አግባብነት የለውም። በቫላንታይን ዴይ ቤት ተኝተ ትንሹ ብራዘር ደውሎ በፌስታን ያደረግኩትን አበባ ቀብለኝ ሲል ቫላንታይን ዴይ ከበረ ትንሽ ቀን ቀርቶታል ውሃ ሳይኖረ ጀለስ ሁለት ሰዓት ላይ ቀጥራው ስድስት ሰዓት ላይ ተኝቶ እንደሆነ ስታቅ የሆነች ልጅ አለች። የጉድ አገር ዘጠኝ ነው አሉ። ወዳኛለች፣ ትከታተለኛለች፣ ከሰኞ እስከ እሑድ ትመለከተኛለች። ሳልፈልግ አሳከኛው ትመክረኛለች። ምክርሽን አልፈልግም። አለማወቅን የመሰለ ምን ጥልቅ አለ? መንገዴን አንግኝም፣ ሰውን አልቅም፣ ንቄም አላቅም። እንደ አንቺ ሰው እየኮታ ስቅ እያለሽ ንቄሽ አይደለም የማፈቅረው። ብር ኖሞር ፍቅር በጣም ያሳዝናል። ብር ፍቅርሽ ለእኔ ምንም አይሰራልኝ፣ ፍቅር የሚሰጠኝ አንድ አምላክ አለልኝ። ወገኛ ወገቡን ይዘዋል በጭው
ፈልጊ ውሰጂ እግሬን ፋይ ታሪክ ፈልጊ ውሰጂ እጄን እንዳታ ስቢያት ግልብ ዶኔ ዶኔ ዋቲያኒ 17000 ላይክ ምንድነው ቪዲዮ ሐሳቡ ጧት ተነስተ መንገል ላይ ያገኘውን ሴት ኢኮ ወንጀል ኮል ወንጀል ስትፈጽም ራስን ትቀርጻለህ ደኢኮ ሴክሹዋል አሳልት ያረከ ነው ሰው አሁን ያ 17000 ካግኝቷል ቀጣዩ ከዚህ ከፍ ማለት አለበት ሶ ቀጣዩ ከፍታው ምንድነው ሊሆን የሚችለው እኔ እዚህ ቁጭ ብዬ ስፔኩሌት ማድረግ አልፈልግም ግን በፍቅር አምላክስም ቫለንታይን ዴይ ምንድነው ያላችሁ እንትችላላችሁ ጓደኛም ያስችላላችሁ ግን ማፍቀራችሁ አንድ ሁለተኛ ነገር ደግሞ ከያዛችኋት ጓደኛ መርጠህ ያዝ ብሎ ነኝ በእኛ በፍቅር አምላክ መርጠህ የፈለከውን ጓደኛ ሚያዝ ትችላለህ ግን ከሷ ውጪ መመልከት ማሰብ ማሰላሰል ማዳመጥናም ደግሞ መመኘትን ተጠንቀቅ ነግሬሃለሁ ብሏል እኔ በፍቅር አምላክ እግዚአብሔር ማሰላሰል ግን ማፍቀራት ይችላል ሞደር ትችላለህ ማከናዘብ በፍቅር እኔ ግን በሞደድና በማፍቀር ያለውን ብዙ ነገር እኔ አላቀብና አስኮመንት ነገር ይሄ ሰላም የቲክቶክ ተመልካቾቻችን ዛሬ አንድ ቪዲዮ ዘመተናል እስቲ አንድ ከዚህ በፊትም ሰድበነው ነበር ፓስተር ነው ይላል ሳይሆን ተናግረናል ለሚባል ፓስተር ነው ማስተር ወይ ደግሞ ፉል ማስተር ይሁን አላወቅም እስቲ አይተነው እስቲ ቪዲዮውን ሰምተነው እንመለስ አንድ ብር ቪዲዮንም ደልቻለሁ እስከ 12 ሰዓት ያን ደደብ ይወርግ ሰው ምንድነው ተራተ ደሙ ምን እኔ ኮፍያ ነው አረከው እንደዚህ ባምብ አንተ ደደብ ይወርግ ሰው ልብስ አሳየን ሸሚዝ ልብስ አሳየን በግሬንደሩ እንደ ቆረጥኩ እጁ ኒንጃ መስለህ ምን ሆነ ነው ነጭ በነጭ አድርገህ አዋላጅ ዶክተር መስለህ እንዴ አይደረግም ነጭ በነጭ እኮ ጉንፋን ከረሜላ መስለህ ትክክል አንተ ስምን ማጽፍ ልጅ ፍቅር ሲዝም እናንተ ነው ፍቅር ማይዝ ልጅ በሰ ዳንቴሎን አይታታ ዳንቴሎን እንደዚህ ምን ጀር መስላል ማስወርቅ ማስለት ወጣለን ሲሞን አይተው ሲሞን አንተ ምን ፍት ነው ባክ የመረው እየሰፋ ነው የሚሄደው ፍት እየሰፋ ነው እንኳን ፍት ሰማይ ለመደው እንዴ ያንተ ነው እዚህ ረስ ቆለፈው ግመራቀን ያስጣል ድንሽ በላ እንዳይቀር ድንሽ በላ እንዳዳም እዚህ ጋር እንዳይቀርበት ውሎ ከኔ ጋር እስኪ ዛሬ የተኛንበትን በማነጠፍ ሁላችንን እንጀምራለን ካነጣጠፍን በኋላ እነሱ ያስገቡት ብለን እንወጣለን እንደ ዳንኤል ውስጥ አምላካችን እንዳያሳጥረን ትንሽ ፑላፕ እንሰራለን ከዛ ከሰራን በኋላ ቀጥታ ወደ ሽንት ቤት የቀበለ ቤት ስለሆነ ምን ኖረው የሽንት ቤትም እንደሸማቾች ቦረፋ ስለሆነ ቀጥታ ወደ ጫካ እየተንደረደረን እንሄዳለን እዚህ ጋር ሰውዬን አላየን ብለን የፈጠነ ፈላውን ጣል አድርገን እንመለሳለን ከዛ በኋላ አመናውልን ብለን እጅ ወደ መታጠብ እንሄዳለን ማለት ነው እዚህ ጋር ከታጠብን በኋላ አፈርነካ ነጋ ሳሙና ስለለለ በደንብ እንጠራለን ከዛ በኋላ ቁርስ ፈለጋ ቀጥታ ወደ ማርቤታችን እናመራለን ከሄድን በኋላ ቀጥታ ሞሰባችንን ከፍታለን እንጀራ አልተጋገር ጎረቤት እንግዲህ አንድ እንጀራ ለመና እናመራለን ማለት ነው እንግዲህ እኛ ጎረቤቶችን ጉድይልኝ እስኪ ብራዘር አንድ እንጀራ ካለሽ አልጋገራችሁ እንድሮስ እናንተ መሽጋግራችሁ ታቃለ ከኛ ደግሞ ትበደሩት እናንተ ጅጋረምዳ አልመለስም እዚህ ቤት እንኩለጥኛ ቤት እንጀራ ብላችሁ እንደተመጡ ጅጋረም በራችሁን በርግዶ መውጣት ነበር ወደዛ ጀለስ ቤት ሄደ ጥብስ ጥብስ እየሸተተ ማዘሩ ኑ ምሳ ደርሷል ብላ እያለች እሱ አረ ጠገበናል ሲል እኔ በውስጤ እኔ አንድ ነገር አምቤ ነበር ካሁን በፊት ቢል ጌት የሚያገኘው ገንዘብ በጣም በደቂቃ ይሄን ያህል ምናምን ተብሎ ተሰልቶ ማለት ነው እየሄደ ጎንበስ ብሎ 1 ዶላር ከሚያነሳ ጥሎት ቢሄድ የተሻለ ይሰራል ምን ነገር ዋይል ያነሳልል በለ እኔ አንድ ነገር አንዱ ቆኖ አዲስ ቺክ ተታወቁ ማለት ነው ራት ቀበጣት ከዛ በኋላ ልጅቷ ጠግሯን አጨብረባት ያት ምን ቢላት ነው ቆይ ተክሶ ቆሞ አንቺን የሚመለከታል እንደላ አዲስ ቺክ ተታወቁ ጠንቋይ ቤት ሄደስ ተንኳኳ ማን ነው ሲል እንዴት አጣቀም ነው ኢትዮ ቴሌኮም ፍቅረኛሽ አስቀደሙ እንኳን አደረሰሽ መልእክት ሲልክ ያም ምድረ ፋራ ትገዛለህ አዚ ቸኮሌት ከፈረንሳይ ባህር አቋርጦ የመጣ ቸኮሌት ማይ ቫለንታይን ሚል ቀይ ፓኬት ያለው ቸኮሌት ገዝተዚ ለባዩሽ ለመስጠት እንዴ አንቺስ ባዩሽ መቀበልሽ ደሞ አደፋፈሪሽ እንደው
እንዱ አድፋፈራችሁ ነው እንዴት ነው የሚሰራችሁ ነው ኩግራ ገበጅኩ መንገል ላይ አሁን ማል በልሽ አይተሽ ግራ ኩገበጅ ባዩች ነሽ አብረን ያደረነው ይኖርንም ሰፈር የቫለንታይን ቀን ልውጥ ብለሽ ሴንቲያ መጫወት ክላራ መጫወት እንትን አርገሽ ምናምን አም ጎይንግ ቱ እንዴ ታይ ባዩች ታይ ያቀባ ብረን ምን ጉዳይ መሃል ላይ እንደዚህ ቆመን ባላ እንትን ላይ ቆመን አሁን ምንነታችን ጠፋ ብልኩ የሰጡን መቀበል ነው ሚስቴ ለመጀመሪያ ጊዜ ያለ ሜካፕ ሳያት ወጃም ወዛም ለምዳ ወይ ፍሮተ ሰላም ወይ ዳና ከባህ ከማርቆ ግርማናይ ናይ ባናት እንዴ ዛሬ ሐኪም ቤት ግዴን መርፌ ወጋለው get ready with me already I'm ready because ኦ እሱ ጋር ነው የምሰማሽ ከፈት አድርጊው ኦ ዛላ ማያቃጥ አይታይኝም ካሜራው ከፈት አው ተጋርጊው ካሜራውን ትንሽ ዝቅ አድርገኝ አይሻልሽ የኔ ፍቅር ከጣም ቫለንታይንስ ደም ይወልሽ የፈረንሳይ ሬስቶራንት አይደለም እዛው ፈረንሳይ ፓሪስ ነው እናሳለን ኦ እሺ ቤቢ እኔ ምለው ግን እዚህ ቤት በጣም ደንበኛ ነው መሰለኝ አዎ ማለት ያው ፈረንሳይኛ ስለምችል ሁሌ እዚህ ነው የምመጣው እንደ ቤቴ በቃ ቦንጆር ፋሚሊ እንዴት ናችሁ እንኳን ወደ ሬስቶራንታችን በሰላም መጣችሁ ከርሶል ጀመር እኔ ይመጣ እሺ ለኔ የሚበላ ሴቬሌቮም ደለቬስቶስ ተወስዶልኝ የሚጠጣ ነገር ደግሞ ፍራንስ ኩዚን ይሁን ዋው በጣም አሪፍ ምርጫ ነው የመረጡት አሁን ደግሞ ወደ ርሶል ከተ ወይኔ አብስራ ቅሌት የማይሰለች ልጅ አሁን ፈረንሳይኛ ማን ይችላል በላለ በቃ ኮሲ ሰበሰብ ኳትን ፈረንሳይኛ ይላውጣታው ለኔ የሚበላ ሴቬሌቮ ኦሎምፒክ ደ ማርሴ አለምባፔ ይሆንልኝ የሚጠጣ ደግሞ ኦንጎሎ ደሌፖሌ ፖግባ ይሆንልኝ ይቅርታ አድርጉልኝና ደንበኛችን እንደዚህ አይነት ምግብ ሜኑአችን ውስጥ ኖር አያውቅም ኦ ማይ ጎድነስ እንዴ እዚህ ቤት ግን ለምንድነው ሜኑአችን ማስተካከሉት ረብስማን ቢብኔ ባለቤቱን ባላቀው ኖሮ ሁለተኛ እዚህ ቤት ድርሻለሁ እንዴ እኔ 13 አመት እዚህ ቤት አስተናግጃለሁ እንግዲህ ግን ያው እርሶን አንድ ቀን አይቼው ታላቅ እኔ ቪአይፒ ከስተመር ነኝ እዛኛው ክፍል ውስጥ ብቻዬን ነው የሚያስተናግዱ ይለዛ አረ ያ ክፍል እኮ ሽንት ቤት ነው እንዴ ደሞ ኛ ጋር ቪአይፒ ሩም እና የሚባል ነገር የለም ሁሉም ደንበኞቻችን እኩል ናቸው ይቅርታ ግን ትንሽ እየተመላለስን አይመስልም ሁጎ ሎሪስ ዴሳሊ እንዴ ቤብ ቆይ እንዴ ተረጋጋ እንጂ ምን ይያልከው ነው እንዴ በጥፊ ሳላጠናገረ ከፍቴ ተሰለብ ይያልኩት ነው አቤ ታው እንጂ ቤብ እንደዛ ይባልም እንዴ በቃ እኔ ያዘስኩት ለሱ ማምጣለስ በቃ እሺ እኔ ምን በነገራችን ላይ ቤብ የፈረንሳይ ቡራቡሪ ግን እንዴት እንደናፈቀ እና ምን ችግር አለ ኒ ፍቅር እዛው ስጃ አስነድፍሻለሁ አቀጣመት አረ እኔ መነደፉ እኮ አይደለም እንዴ መብላቱ ነው አሁን ራሱ ለሁለታችንም እኮ እሱ ነው ያዘስኩት ምንድነው ያልሽው እንዴ አሰናጋጅ ናና ስፍሪያትና ሰላ እንትና ሰላም ተስፋዬ ይሄን አቃጥላት ይሆናል ለሆነ ነገር አይታወቅም ሰላም ፍሪያት ያው ያንድ ሀገር ልጅ ስለሆኑ ሰላም ኢትዮጵያ ላይ ያለችው አማን አሜሪካ ላይ ያለው የዛኔ ፍሪያትን አጣሪ ምናምን ብላት ፍሪያት ላሽ ብላት ይሆናል ሰላም ተናደ ይሆናል ሰላም ተስፋዬ በምን ሊጣሉ አይችሉም ያገሬ ልጅ በምን ሊጣሉ ይችላል ከምን ይጣላሉ ያዳገር ልጆች ናቸው አይ ከምን ይጣላሉ እቺም የዛኔ አንቺ ጁንታ ብላ እቺም ብሎክ ብናምን አፍራ አረጋች ስምሰለም ስምናልባት እንዱ ቲንክስ አደርገው ሳስቦ ፍራትና ሰላም ከተጣሉ ወይም ካልተነጋገሩ ወይም ፍሩ ካልተደራረጉ ምክንያት ሊሆን የሚችለው ፍራት አሜሪካን ያለችው ሰላም ተስፋ ኢትዮጵያን ያለችው ስለአማን አጣሪ ብላ ስትላት ፍሪ ታቃታለች ፍሪ በስላብች ባይዘው ብዙ ነገር አስተምሮታል አይመለከተኝም ትራይ ላይ ቢዚ ነኝ ብላ ትታት ኢግኖር ስታረጋት በዚህ ተናዳል ይሁን ቫለንታይን ዴይ ምንድነው እኔ በውልቶርሴ የምመጣብኝ ሰው አልወድም ግን በሱ የመጣ ጉርጓር ገባው ማለት ቫለንታይን ዴይ ማን ነው የሚያከብረው ምኑ ቫለንታይን ዴይ ማን ነው የሚያከብረው እግዚአብሔር ነው ባለ ያ ጋይስ አሪፍ ቪዲዮ ይመስል ነበር ቪዲዮ ከመሰለችሁ ላይክ እና ሰብስክራይብ አድርጋችሁ ነው በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ ላንታ ውስኪ ካገጨ ዋታ ኦስኩ ኒውስኩ ታሪካላታ ሰርተን ማይሰለች ስካውን ኮንጆለ ጆሮ ይውድዳሊ ሄው እስከ ዘንድሮ ነገ ማን